مو بناتنا زروان ناصل زرو تشانو لي يزشال امريكان مزي فرق ازان ناصل الا قال اني امست لي جالني عند اطو تقباتو وفرات يتنسى قنبر يسبرال انوينتين تي في منالك مؤمنات زاري ابو كده مؤمنات اسكذا بفي زاري ارى اغزابير نامسكنو باكاچو مؤمنات مؤمنات مؤمناتني مؤمناتنا من ارك سوالنا زرو علي زرو انا سوال متقدماتنات سوا قدامي نج تقدمالج اناتو تقدمالج زروچونو لي يزشال مؤمنات املاك ونش من ياسچوهات على تاديا تقاتل مؤمناتي تقاتلوا قاتلم انانتا كا تنبركالج ازي دغمو يسوس كا سلهونه تقاتلكو بلالج سلازي مؤمنات غار متهدو زاري املطو يالكو نو مؤمنات تيزالج بنازرتو جيتا مؤمنات سياسي استي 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 زا ندير متارغاچو اسكي اسكي ياسي استي استي يو يو سياسي تقدمال اندزي ياركاچو ياو كما مسياس اشي تقدماتال اندزي ياركاچو نافلالاتال تافلالاتال باولج جبنا باولج جبنا جبناو سنت توتالو هولت توتالو هولت اني 90 احتواني 90 احتواني انت هاي نتقدمال انقدمال تقدمالاچو مدرو گنبار لاي ينادال ينادال مؤمنات ينادال لالچ هولت تافل لجبنا ايز ተነሳው ሙሚናት በናዝሬቱ ጌታ በኢየሱስ ኢየሱስ ጋር እንዴት መሰላችሁ ኢየሱስ ደርሶልሻል ነይ ወደዚህ ማን ነው ስምሽ እድላይት እድላይት እድል አቤት ከዚህ በፊት አደጋ ደርሶብሽ ያቃል አዎ እነን አደጋ ዲዛይን ያረጉት ማን እንደሆነ ታውቃለሽ የሙሚናት መንፈስ ነው ሊበላሽ ፈልጎ እጪ ተሰብሯል ቻታዲያ ቡሳፓ ايولش ادلايت اوكي سمعني ادلايت اميت يسوع كريستو زاري يمؤمناتن منفس اندزي لهولت سنتقوتال اميت انكون دسالش جيتا مانو جيتا مانن متاقوت يسوع يسوع مندنو جيتا نو اي يسوع جيتا نو منلو سمتنال بمكنيات نو امين اند مؤمنات املاك نين يميلون ودزي ወደ አርሲ ወደዚህ አካባቢ ያሉትን ተቀላላ አስገዛሉ የሚል መንፈስ ነው መቀመጫው በነገራችን ላይ ተከፋፍሎታል እዛ ሸሃና ሁሴን የሚባላል ምስራቁን ነው ምናምን ያዘ ይሄ ሙሚናት የሚባለው ደግሞ ያያዛል አራቱን ተከፋፍለዋል ንጉስ ነን የሚሉት ሁሉንም ኢየሱስ ክርስቶስ ገልጥጣቸዋል አሜን በይባክሽ እዚህስ ብዙዎቻችሁ ታቃላችሁ አሁን ለምሳሌ ወደ ሰሜኑ ያለው ስማል ሁሉም በኢየሱስ እግር ስር ይንቀጠቀጣሉ አሜን ሁሉም በኢየሱስ እግር ስር ይንቀጠቀጣሉ አሜን ኢየሱስ ክርስቶስ ብቻ ጌታ የጌቶች ጌታ ነው አሜን እህቶችሽ የት ናቸው እኔ መጣሁ ከሻርጅ እሺ እህቶቼ ሁለቱ እዚህ አሉ አዲስ አበባ ሌሎችስ ሶ አንዷ ውጭ ሀገር ናት ያለችው እሷን አድሮ የምታመልከው እናቴ እና እሷ ማለት ነው እሺ ከአሜሪካንም እዚ ፈረቀዛን እናሰላ ይላካል ይላካል እኔ አምስት ልጅ አለኝ አንዳጣው አምስት ልጅ አለሽ ልጅ አዎ አንዳጣው አድም ይለም ባጠገብ አምስቱ ሞቱ አሉ በህይወት ግን የሉም አሃ ተበትነዋል አዎ ወዴት ሄዱ አንዱ ልጅ በሳት ተቃጥሏል በሳት ተቃጥሏል ህይወቴ ቤቴም ተመዘቃቅሏል እሺ ይወለ ደሞ እኮ የሚገርመው አምልከው እንኳን እኮ ለሚያመልኩ ሰው እንዴት የሆነ ነገር አላል የሚያመልኩት አንዴ ባደጋ አንዴ በሱስ አንዴ በምን በምን ምስቅልቅሉን ነው እኮ የሚያመጡት የተረገሙ ነው መልካም ነገር የላቸው አምላክ አይደሉ በኢየሱስ ስም ከኢትዮጵያ ምድር ላይ ተሽረዋል አሜን ኢየሱስ ብቻ ጌታ ነው አሜን እቴ እንኳን ደሳለሽ አሜን እኔ ዛሬ እንኳን ደሳለሽ ማል ያጣሽውን ነገር ሁሉ ኢየሱስ እጅሽ ላይ መልሰው አሜን ተቀበይ በኢየሱስ ስም የእግዚአብሔር ክብር
በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፊት ደረሰላቀው ህዝባር አንዊንዲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፊት ደረሰላቀው ህዝባር አንዊንዲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። የምንለቀቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።